ሰላም ውድ ተመልካቾቻችን፣ በዚህ ቪዲዮ ላፕቶፕ ስንገዛ በትክክል የባትሪውን ጤንነት እራሳችን እንዴት ቼክ ማድረግ እንደምንችል ስቴፕ ባይ ስቴፕ አሳያችኋለሁ። ቪዲዮ ላይክ በማድረግ ጀምራችሁ እንድትከታተሉ እንጋብዛለሁ። በመጀመሪያ ኮማንድ ፕሮምፕት ወይም ዶስን በቀላሉ ለመክፈት CMD ብለን በሰርች ማድረጊያ ቦክስ ውስጥ ጽፈን ከፍታለን። በመቀጠል በዶስ ውስጥ የሚከተለውን ኮማንድ እንጽፍና ኢንተር እንለዋለን። powercfg batteryreport የላፕቶፕ ባትሪውን በተመለከተ የሚገልጽ ዲቴይልድ ሪፖርት በዚህ ቦታ ላይ ሴቭ ሆኖ እናገኘዋለን። በቀላሉ ፋይሉን ለመክፈት ይህንን ኮፒ አድርገን በሰርች ማድረጊያ ቦክስ ውስጥ ፔስት በማድረግ ኢንተር ብንለው ይከፍትልናል። ወይም በተጠቀሰው ሎኬሽን በመሄድ በማንኛውም ዌብ ብራውዘር መክፈት እንችላለን። ሴክሽን ጋር እንሄድና በላፕቶፓችን ውስጥ ስላለው ባትሪ አጠቃላይ መግለጫ የሚሰጠንን ኢንፎርሜሽን እናገኛለን። ይህ መረጃ ስም፣ አምራች፣ ኬሚስትሪ፣ ዲዛይን ካፓሲቲ ወይም አቅም እና ፉል ቻርጅ ካፓሲቲን ያካትታል። የሪቻርጅብል ባትሪዎችን አቅም በመቶኛ ከተለው ካልኩሌት ማድረግ እንችላለን። ላፕቶፑ ወይም ባትሪው አዲስ ከሆነ ዲዛይን ካፓሲቲ የሚለው ላይ ያለው ቁጥርና ፉል ቻርጅ ካፓሲቲ የሚለው ላይ ያለው ቁጥር አንድ ይሆናል። ፉል ቻርጅ ካፓሲቲውን ለዲዛይን ካፓሲቲ አካፍለን በመቶ በማባዛት የላፕቶፑ ባትሪ አሁን ያለበትን ስታተስ በፐርሰንት ማወቅ እንችላለን። ያው እንደምታዩት የኔ ላፕቶፕ ኦልሞስት ምንም ቻርጅ ማያዝ እንደማይችል ይነግረኛል። ይህ የምጠቀምበት ላፕቶፕ ባትሪው መጀመሪያ ከነበረው አቅም ጋር ሲነጻጸር አሁን ላይ ፉል ቻርጅ ወይም ሙሉ በሙሉ መሙላት የሚችለው 1.89% ብቻ ነው እንደማለት ነው። ውጤቱን ከመቶ ቀንሰን ባትሪ ዌር ሌቭል ወይም የባትሪ መላሸቅ ደረጃ በመቶኛ እናገኛለን። ስለዚህ የእኔ ላፕቶፕ እስከ ዛሬ ድረስ ከተጠቀምኩበት በኋላ 98.1% አካባቢ የባትሪ አቅም ላሽቋል ማለት ነው። የባትሪ አጠቃቀማችን በተመለከተ ተጨማሪ ዲቴይል መረጃ በባትሪ ሪፖርት ውስጥ ማግኘት እንችላለን። በዚህ መንገድ ቼክ አድርገን የገዛነውን ላፕቶፕ ወይም አሁን እየተጠቀማችሁበት ያለ ላፕቶፕ ካለ የባትሪውን አቅምና እድሜ አዲስ እንደነበረ የሚያቆዩ 7 ሚስጥሮችን የሚገልጽ ቪዲዮ በዚሁ ቻናል ውስጥ ታገኛላችሁ። ቪዲዮውን ስለተመለከታችሁ እያመሰገንኩ ቪዲዮ ላይክ፣ ሼር በማድረግ እና ቻናሉን ሰብስክራይብ ካላደረጉ ሰብስክራይብ በማድረግ ለቻናላችን ያላችሁን ድጋፍ ግለጹልን። በተመሳሳይ ጠቃሚ ቪዲዮ እስከምን